ሰላም እንዴት ናችሁ? ዛሬ ደግሞ አንድ ነገር ላሳያችሁ። ለቃቸው ቪዲዮዎች ግን ለሚጠቅመውም ሰው አትልኩ፣ ላይክ ሼር አታደርጉም። አይ ዶንት ኖ ዋይ። ኤኒሃው ዛሬ አንድ ነገር ማሳያችሁ ምንድነው፣ ወርድ ላይ ምጽፉትን በኪቦርድ ሳትጽፉ ቀጥታ እያወራችሁ እንዲጽፍላችሁ በጣም ሲምፕል ወይ ነው አሳያችኋለሁ። ወርድ እንደዚህ ትከፍታላችሁ፣ ብላንክ ዶክመንት። ከዛ በኋላ ይሄ የሚጠቅማችሁ ምንድነው፣ ባፋችሁ እየተናገራችሁ እሱ ይጽፍላችኋል ማለት ነው። ኤቭሪቲንግ ነው የሚጽፍላችሁ በእናንተናገሩት። ሶ just click window and h at a time, just like have you seen it? እዚህ ጋር እንደምታዩት ሊስኒንግ እያለኝ ነው፣ ማውራውን ነገር ዲቴክት እያደረገ እየጻፈ ነው። እዚህ ጋር እንደምታዩት ታያችሁት፣ እዚህ ጋር ሊስን እያደረገኝ ነው። ሶ ማቋረጥም ስንፈልግ window and h at a time፣ window እና hን at a time እንጫናለን ማለት ነው። ስለዚህ ምንድነው እኔ ለሙከራ አሳያችኋለሁ ማለት ነው። ማርኬቲንግ ፔኔትሬሽን ፕራይስ setting low price for a new product in order to penetrate the market quickly and deeply to attract a large number of buyers quickly and win a large market share. The high sales volume result in filling the cost, allowing the company to cut it even a price further. Several conditions must be met for this low price strategy to work. The first one, the market must be highly price sensitive. 2. Production and distribution costs must fall as a large sales volume increase. Number 3, low price must be kept help out of competition, and the penetration price must maintain its low price position. Otherwise, the price advantage may be low temporary. እንዳያችሁት ነው። ስለዚህ እኔ ልክ የፈለገ ዶክመንት ሙሉ ይጥፍላችኋል፣ ብቻ እናንተ አንብቡለት፣ ፐርፌክት አንብቡለት። እኔ አሁን ፕሮናንሲዬሽን አንዳንድ ሚስ ማድረጋቸው ነገሮች አሉ፣ እነሱ ምናልባት ሴንስ ላያደርጋቸው ይችላል። ምንድነው ፕሮናውንስ የራሴ ፕሮናውንስ ፕሮብሌም እንጂ ኤግዛክትሊ በደንብ ካነበባችሁለት ምንም ሚስ የሚያደርገው ነገር የለም። ኤቭሪቲንግ ራይት ዋት ዩ ቴል። ሞክሩት፣ ትወዱታላችሁ። አይ ሆፕ ሼር አድርጉለት ለምትፈልጉት ሰው፣ ይጠቅመዋል ብላችሁ ለምታስቡት ብዙ የሚጽፍ ሰው። አመሰግናለሁ። ምቻችሁ